አይደለም የተፈለገው ሰውየው ብቻ ሳይሆን ህሊናውም እንዲያርግ ዲነጻ ነው እሺ ኃጢያትን የሚያስተውሱ ናቸው ምክንያቱም የኮርማዎችና የፊየሎች ደም ኃጢያትን ማስወገድ ኃጢያት ምን ማረክ እችን ማስመሩባ ማስወገድ ኃጢያት የተፈለገው እንዲወገድ ነው እንድናስተውሱ አይደለም ኃጢያት ምታስተውሱ ዘው ኢየሱስ ክርስቶስ የመጣው ኃጢያትን ሊያስወግድ ነው እንጂ በየአመቱ በየሳምንቱ ሊያስተውሰን መንፈስ ቅዱስ አስተውሰኛ ኃጢያት ያስተውሰ መንፈስ ቅዱስ ቃሉ ነው ወደ አምሮአችንም ያመጣው የእግዚአብሔርን ፈቃድ ነው የሚነግረን መንፈስ ቅዱስ እንጂ ኃጢያት ሰርተሻል ይያለ አይናገር መንፈስ ቅዱስ ስራው አይደል ይሄን የሚሰራው ለዓለም ነው ዓለምን ስለ ኃጢያት ይወቅሳል ምን እንዲያርግ ወደ ደህንነት እንዲመጡ ከዳነስ በኋላ ከዳነ በኋላ ያስተምረዋል ያስተውሷል አንተቆ እንደዚህ አይነት ሰው ነህ አንተቆ መኖር ያለብህ በዚህ አይነት ብቃት ነው ያለምን ያርጋ ያስተምራ አንጂ አይክስ ኃጢያትም አያስተውስ ተዳግም ለተወለደ ሰው መንፈስ ቅዱስ ስራው ይሄ አይደል መማር አለብን ማወቅ አለብን በደንብ የውላጁ ጽድቅ ላይ ከተንሻፈፈ ያለን አሳሰብ ሁሉም ህይወታችን ላይ እንደዛው ነው ሁሉም ህይወታችን እንደዛው ነው ስብከት ምናስተካክለው ጸሎት ምናስተካክለው መዝሙር ምናስተካክለው መሰረቱ ጽድቅ የተበላሽ አሳሰብ ስላለን ስለ ጽድቅ ያለን አሳሰብ ጤናማ ከሆነ ቀጥተኛ አሳሰብ ንጹህ አሳሰብ ካለን የሚወጣው ነገር ራሱ ንጹህ ነው ከንጹህ ሰው የተበረዘ ነገር ሊወጣ አይችልም እዚህ ጋር አሳሰባችን በክፉ ነገር ስለተበረዘ ነው እምንቀላቀለው ብዙ ነገር ሞትንም ህይወትንም እኩል ከሰበክን ፓስተሮን ይላል አንድ ሰው ለሞትም ለህይወትም እኩል አሜን ካለ እኩል ከሰበከ አንዳች አያቅም ይላል አንዳች ምንም አያቅም ለምን እንዴት ሞትንም ህይወትንም እኩል ትናገራለህ የተለያየ ምንጭ ነው ኬታም ተተን ኬታ ገናይንተ ነው ሁለቱን እኩል ምን እናገሩ ስቲንቀጥል ስለዚህ ክርስቶስ ወደ ዓለም በመጣ ጊዜ እንዲህ ብሏል አሺ ስለ መስዋዕት አወራን መስዋዕቱ ምን እንደሆነ አወራና ክርስቶስ ወደ ዓለም ምን ባረከ ጊዜ በመጣ ጊዜ እንደዚህ አለ ምን አለ መስዋዕትንና መባን አልፈለክም ስጋን ግን አርክልኝ የእግዚአብሔር ፍላጎት የሚቀርበው መስዋዕት ቢሆን ኖሮ ኢየሱስን አይልከውም ነበር ምንም አይልከውም ነበር እሱ በቂ ቢሆን ኖሮ ኢየሱስ መምጣቱ አያስፈልግም ነበር እሱ አይደለም ፍላጎቱ እግዚአብሔር ፈቃዱ እሱ አይደለም ፈቃዱ ሰው ለአንድ ፍጹም ሆኖ እንዲገኝ ነው ይሄን ይፈቀደው እግዚአብሔር ስለዚህ ያለ ይሄን ስላልፈቀድክ በሚቃጠል መስዋዕትና ለኃጢያት በሚቀርብ መስዋዕት ደስ አልተሰኘህም ለኃጢያት በሚቀርብ ምን አባክ ኃጢያት መስዋዕት እየቀረበለት እንዲቀጥል አልፈልገ እንዲወገር ነው የፈለገው እንዲወገር ነው የፈለገው ከዛስ በዚያን ጊዜ እንዲያልኩ ስለኔ በመጽሐፍ እንደተጻፈ አምላክ ሆይ እነሆኝ ፈቃድን ለማድረግ መጥቻለሁ ምንድነው እግዚአብሔር ፈቃድ ኃጢያት እንዲወገድ ኢየሱስ ለመጣ ኃጢያትን ሊያስወግድ የምን ኃጢያት የዓለምን ኃጢያት የሚያስወግድ የእግዚአብሔር በግ የሚያስወግድ ማለት አልፎ አልፎ እየመጣ እንዲያስተውሰን አይደለም ግማሹን ሰርቶልን ግማሹን እንድንሰራው አይደለም ምን እንዲያርግ ነው ኃጢያት በመካከል ካለ ህብረት የለም ስለዚህ ነው ኃጢያትን ምን አረገ አስወገደ አሁን እግዚአብሔርና እኛ መካከል የቆመ ኃጢያት ምን ተደርጓል ተወግዷል መወገድ የሚለው ግማሽ ድረስ ጨርሶት አይደለም እንደውም ኃይል ይተቀላቀለበት ነው ተወግዷል የሚለው ቃል ዞር አርጎታል አይደለም ምን አርጎታል አስወግዶታል ሰማይ ያለውን ኃይል ተጠቅሞ ከመሐከል ማርጉታል አስወግዱታል አሁን በመሐከል የቆመ ምንም ኃጢያት የኃጢያትና የኃጢያት ግድግዳ የሚባል ነገር የለም እስቲ ትንሽ እናንብብ ይሄን ህጉ ይህ እንዲደረግ ቢያዝም መስዋዕት እንዲደረግ ማለት ነው ለኃጢያት ህጉ ቢያዝም እርሱ ግን በመጀመሪያ መስዋዕትና መባን የሚቃጠል መስዋዕትና ስለ ኃጢያት የሚቀርበውን መስዋዕት አልፈለክም ደስም አልተሰኘበትም ይላል ቀጥሎ ምን ነው
ፈቃድን ለማድረግ መጥቻለሁ አለ። ሁለተኛውን ለመስራት የመጀመሪያውን ሻረ። የመጀመሪያውን ለኃጢአት የሚቀርበው መስዋዕት ምን አረገው? ሻረው። የትኛውን ለማጽናት? ሁለቱም እኩል አይሰራም። እኩል መቆየት የለባቸው። ስለዚህ አንዱ ምን ማድረግ አለበት? መሻር አለበት፣ አንዱ ደግሞ መጽናት አለበት። ስለዚህ አሁን ኢየሱስ የሚመሰርተውን ነገር ለማጽናት ያኛው ምን ማድረግ አለበት? እሺ። በዚህ ፈቃድ በኢየሱስ ክርስቶስ ሥጋ አማካኝነት ላንዲና ለመጨረሻ ጊዜ በቀረበ መስዋዕት ተቀድሰናል። ምን አርገናል? እኔ ይሄን ያነበብኩ ማልችልም ዳንስሉ ባይምሩ ይደንስኩ ይቻ ማለት ስብርብር ይያልኩ ባይምሩ ይደንስኩ ነበር። በአካሌ ወርጂ ብደንስ ሰባበራል ወርቃል። ከዚህ ባይምሩ ላንዲና ለመጨረሻ ጊዜ ምን አርገናል? ለስንት ጊዜ? ከዚህ በኋላ ሰው ሊቀድስ የሚችል ምንም ነገር ጸሎትም አይቀድስም፣ ጾሙም አይቀድስም። አንድ ጊዜ ላንዲና ለመጨረሻ ጊዜ ምን አረግን? ምን አርገናል? እሺ ዛሬ ጀምር ያለው እንደዚህ ማለት የተጨባበጥን ቅዱስ ቅድስት እንዴት ነሽ እንዴት ነህ ተባባሉ። እስቲ ላንዲና ለመጨረሻ ጊዜ ተቀድሰና ከዚህ በኋላ የሚቀድሰን ምንም ነገር የሃይማኖት ስርዓት ይሁን የቸርች ጸሎት ይሁን ምን ይሁን እኛ ሊቀድስ የተቀደስ ነው። በምን እንደው ኢየሱስ ክርስቶስ ባቀረበው ላንዲና ለስንት ጊዜ? ከዚህ በኋላ ሌላም ይቀርብ? እሺ ተቀድሰናል የሚለው ያለፈ ታሪክ ነው ስለወደፊት ነው? እንቀደሳለን ነው ወሮድ ያለፈ ነው አይደል? ተቀድሰና ምን አድርገን? ምንም ያደረግነው ነገር የለም። እንደውም አልነበርንም እኛማ እንኳን ልናደርግ አልነበርንም። ሳንኖር ምን አረገን? ቀደሰን። ለዚህ ስል ዳንስ የሚያስለምደኝ ሰው ባገኝ አስባችሁታል? አንድ ሰው 70 አመት ከኖረ ጨርሶታል ከብቶቹ። 100 አመት ከኖረ ተው ጨርሷል ከብቶቹ። ደይቷል በቃ ሲያርድ። ይሄ ሁሉ ደሞ አይቀድሰውም እኮ እንዶም ያስታውሳል ያፍራል ራሱ ሲል ሰውየው ፊት ባላየውት ይላል ሰውየው ለመናዘዝ ሲል ባልተገኘው ራሱ ይላል። እንዴት ድፍረት እንደሚያሳጣ። እሺ እንቀጥል። ቁጥር 11 እንደዚህ ይላል ካህን ሊቀ ካህን ማለቱ ነው ሁሉ ሊቀ ካህን ሁሉ በየለቱ መቼ ቆሞ አገልግሎቱን ምን ያረጋል? ምን አርጎ ካህን ከሆነ አይቀመጥም። ያም ሲመጣ ሲያርድ ያቺም ስትመጣ ሲያርድ ካህን በየለቱ ቆሞ አገልግሎቱን ምን ያረጋል? ያከናውናል። በየለቱ ስራው ይሄ ነው። ኃጢያትን ማስወገድ ከቶ የማይችሉትን እነዚያ መስዋዕቶች ዘወትር ያቀርባል። ኃጢያት ምን ማረክ? ማስወገድ የማይችሉትን። የተፈለገው ኃጢያት እንዲወገድ ነው። የማይችሉትን ከዛስ 12 ቁጥር 12 ይሄኛው ካህን ግን ይላል። የትኛው ካህን? ይሄኛው ኢየሱስ። ይሄኛው ካህን ግን አንዱን መስዋዕት ለዘላለም አቅርቦ ለመቼ? የለም ያው የሚቀር መስዋዕት ለዘላለም አቅርቦ ከዛስ በእግዚአብሔር ቀኝ ምን አርጓል? ያኛው ይቆማል። ይሄኛው ምን አርጓል?
ተቀምጧል በእግዚአብሔር ቀኝ ምን አርጓል የእግዚአብሔር ቀኝ ስልጣንን ኃይልን ያለን ፌቨር የሚያሳይ በዛ ምን አርጓል ስለዚህ እግዚአብሔር ራሱ የሚፈልገው ሌላ መስዋዕት ለኃጢአት የሚቀርብ መስዋዕት የለም አንዲና ለመጨረሻ ጊዜ አቅርቧል በዚህ በቀረበው መስዋዕት ተቀድሰናል ከዛስ ከዚያን ጊዜ ጀምሮ ጠላቶቹን የሕጉ መረገጫ እስኪያደር እስኪሆኑ ድረስ ይጠብቃል ምክንያቱም በአንዱ መስዋዕት እነዚያን የሚቀደሱትን ለዘላለም ፍጹማን አድርጓቸዋል ለመቼ ምን አድርጓቸዋል አዎ ያገኘነው ጽድቅ አያድግም ምን ነው ለዚህ ነው የሆነ ቀን አይደለም ፍጹም ሰማይ ስንሄድ አይደለም ፍጹም ምን ሆነው ያኔ በቀረበው መስዋዕት ምን አድርጎናል ከጎናቹ ያለው ነው አሁንም በሉ ፍጹም በሉት ፍጹም በሏት ትፈራላችሁ እንዴ የደም ላብ እየተላበው ያቀረበው መስዋዕት ነው ይሄን ያመጣው በሰው ፊት እርቃኑን በመስቀል ላይ ተሰቅሎ ነው ይሄንን ነጻነት ያመጣልን በህዝብ ፊት ራቁቱን ቆሞ ነው ይሄ በሃይማኖት የሚሸፈነት አይደል? የሰው ልማድ የሚሸፈነው ነት አይደለም። ይሄ እግዚአብሔርና ሰው አንድ የሆኑበት መስዋዕት ነው። ሰው በድጋሚ በእግዚአብሔር ፊት በድፍረት የቆመበት መስዋዕት ነው። ይሄ ከሆነ ሃይማኖት ምን ለይበት ትምርት አይደል? ይሄኛ ታሪክ ነው። ስብከት ማድመቅ አይደለም። አይደለም። ይሄ እግዚአብሔር ለኛ ይሰራው ነጻነት ነው። ይሄኛ ታሪክ ነው። ይሄስ ታሪክ አይደለም። ይሄኛ ታሪክ ነው። እሺ እንቀጥል። መንፈስ ቅዱስም ስለዚህ ነገር ምን ያደርጋል? ይመሰክርልናል ለማን? ለኛ። የሚመሰክረው እንደተቀደስን ነው። የሚመሰክረው ንጹህ እንደሆነ ነው። ፍጹም እንደሆነ ነው። አዚያውን በጣም እኮ ክርስቲያን እየደከመ ያለው ፍጹም ለመሆን እኮ ለመቀደስ እኮ ነው ገና እየደከመ ያለው። በጣም ብዙ ክርስቲያን ለመቀደስ እኮ ነው ድካሙ። አረ ባለቀ ስራ ላይ ነው ያለነው። ፍጹም በሆነ ፐርፌክት በሆነ ስራ ውስጥ ነው ያለነው። ምንም ድካም የለም እኮ። እኮ ነስ የነጻነት ህይወት እኮ ነው። መንፈስ ቅዱስም መጥቶ ይመስክርልን ይልን ነው። በመጀመሪያ እንዲህ ይላል ከዚያም በኋላ ከነርሱ ጋር የሚገባው ኪዳን ይህ ነው ይላል ጌታ። ምንድነው የሚገባው? ህግን በልባቸው አኑራለሁ በአምሯቸውም እጽፋለሁ ደግሞም ኃጢአታቸውንና መጻቸውን ከንግዲህ አላስብም ይላል። ምን አላረግ? እሱ ካላሰበኔም አላስብ። ካሞ ኤሰ አለዩ አለዩ ካንቲፋለ ውይ
ሰው ከቤተ ክርስቲያን በኃጢያት ምክንያት ይሽሽ ነው ኃጢያት አስቡ እንትን ታይታል ተብሎ ይሽሽ ነው አስቡ ምሱም እኔ ምንም አላረግ እዚህ ነው አሁን በእግዚአብሔር ፊት ያለን ድፍረት ይሄ ነው አሁን ስቀርብ የሚያስበው ነገር የለም ምንም የለም እሱ የሚያኝ ለዘላለም ፍጹም እንደሆንኩ ነው ለዘላለም እንደተቀደስኩ ነው የሚያኝ እሱ እኔ አልገባኝ ይሆናል አልደረስኩበት ይሆናል ችግር የለው ችግር እሱ ደርሶበታል እሱ ገብቶታል ችግር የለው እሺ እነዚህ ይቅር ከተባሉ በኋላ ምን ከተባሉ በኋላ ከእንግዲህ ስለ ኃጢያት የሚቀርብ መስዋዕት አይኖርም ስለምን የሚቀርብ መስዋዕት አይኖርም ይውላችሁ ካህኑ ይገባና አሁን መስዋዕት የሚቀርብ የለም አይደል ካህኑ ይገባና ቤተ መቅደስ ውስጥ እንደማይክ ታቃላችሁ በጣኑን ካጨሰ በኋላ በደንብ በቂ እንደሆነ ሲያስብ ቀና ሲል ስርየት መቅደኛው ተሸፍኖ ካየ ያንን ይዞ መጣው እንደም በኢትዮጵያ ያረግና ወደዛ ይረጫል ይሄ መስዋዕቱ ተፈጸመ ማለት ነው ለዛ አመት በቃ ቻለ ማለት ነው የቀረበው መስዋዕት ከዛም ይቀጥሉ አመት ደግሞ ምን ያርጋሉ ልክ እንደዚህ ነው ኢየሱስ ያደረገው ጥላ አይደል ሊመጣ ያሉትን ነገሮች የሚያሳዩ አይደል መጣና ኢየሱስ በመስቀል ላይ ከሆነ በኋላ ሞቷል አልሞተም እንዴት ነው እናጣራ ሲሉ ጉኑን በጦር ምናረጉት ልክ ሲወጉት ደምናውሃ የተረጨው ብልኪዳን ደምናውሃ ተቀላቅሎ ሲለምረጭ ነው ስለዚህ ልክ ያ ሲደረግ ምናረገ መንጻት ምናረገ ተፈጸመ ከዚህ በኋላ የሚቀርብ መስዋዕት ከዛ ጨለመ ምናረገ ጨለመ ደም ከተረጨ በኋላ አይታይ ይሄ የሚቀርበው ለማን ስለሆነ ከዛ አይታይም ጨለመ ተፈጸመ በቃ አለቀ መስዋዕት መቅረብ የነበረበት ነገር ኃጢያት የሚባለው ነገር መፍትሄ አገኘ አስወገደው አንዴ በየአመቱ እንዳናቀር ጨረሰ በቃ አለቀ አሁን ምንድነው የሚጎትተን ምንድነው የሚይዘን ያኛው መስዋዕት ሊናን ንጹህ ከሙት ስራ ንጹህ ማድረግ አልቻለም እሺ አንደኛ ቆሮንቶስ ላይ ነው ምዕራፍ 6 6 አንደኛ ቆሮንቶስ ምዕራፍ 6 ቁጥር 7 እንግዲህ ይውላችሁ እንደ የቆሮንቶስ ቤተክርስቲያን ለኛ ምሳሌ መሆን አትችልም በደንብ ስሙኝ ለምን እንደዛ እንደምል ምክንያቱም እኛ በማህበረሰባችን ራሱ የማንደፍረው ነገር አለ ሃይማኖት ባይኖረን ቆሮንቶስ ችግር የለባቸው ሁሉንም ነገር ነው የሚያረጉት ምንም የቀረጨው ነገር የለም ሁሉንም አርጓል ስለዚህ ከቆሮንቶስ ቤተክርስቲያን አይደለም ምንም ማረው ግን የተጻፈላቸው ነገር ላሳያችሁ ቁጥር 7 ላይ እንደዚህ ይላል እንግዲህ በመካከላችሁ መካሰስ መኖሩ ራሱ ውድቀታችሁን ያሳያል ምናችሁ ቤተክርስቲያን ናችሁ እንደውም ሲጀምር ቅዱሳን ምናም ይላል እንጠራቸው ግን ምን ያረጋሉ? ይካሰሳሉ፣ ይደባደባሉ፣ ሁሉ ነገር ያረጋሉ። ይሄ በቃ ህፃናት መሆናቸው አለመብሰላቸው መንፈሳዊ ብስለት የመንፈሳዊ ብስለት ችግር ነው ያለባቸው። በደንብ ስሙኝ። እግዚአብሔር የቀየረው ማንነትን ነው እንጂ ድርጊታችንን ድርጊት ምን ቀየረውኛ ነው? እሱ ኃጢያተኛውን ጻድቅ አደረገው። አለቀ። አሁን ድርጊት መቀየር የማስራ ነው? አሃ
ስለዚህ ከድርጊት እየተነሳው የተለወጠውን ዳግም የተወለደው ማንነት ስም አላወጣም አልሰይምም ድርጊቱ መካሰስ አለ መካከላችሁ ይሄ ሁሉ የሆነው ውድቀታችሁን አለመብሰላችሁን እሺ ያሳያል በትበድሉ አይሻልምን በትታለሉ ሳይሻል ይሻል አይሻልምን እናንተ ግን ራሳችሁ ትበድላላችሁ ታታለላላችሁ ያውም እኮ ወንድሞቻችሁ ያለ ይናገራል እኔ ፈልገው እሺ ከቁጥር 5 ከቁጥር 9 ጀምሮ ያለውን ያነበብኩልህ አመጽኞች እግዚአብሔርን መንግስት እንደማይወርሱ አታቆምን እሺ ብዙ ጊዜ የሚመስል እግዚአብሔርን መንግስት አለመውረስ የሚመስል ሰማይ ለመግባት ስለሱ አይደለም ያወራው እግዚአብሔር መንግስት አትወርሱም ማለት እግዚአብሔር መንግስት ጽድቅ ሰላም በመንፈስ ቅዱስ ይሆነ እንጂ እግዚአብሔር መንግስት ማለት ሰማይ አይደለም እዚያ አትወርሱም ማለት እንደዚህ መኖር አትችሉም ነው በጽድቅ በሰላም በደስታ መኖር አትችሉም ምን ኮናችሁ አመጸኞች ኮናችሁ ሰማያት ገቡም ይላል አይደለም ከዛስ ከእናንተ አንዳንዶች እሺ አታውቁምነ በዚህ ነገር በዚህ ነገር አትታለሉ ሴሰኞች ጣዖት አምላኪዎች አመንዝሮች ወንዳቃዎች ግብረሰደማውያን ወይም ሌቦች ስግብግቦች ሰካራሞች ተሳዳቢዎችና ቀማኞች እግዚአብሔርን መንግስት አይወርሱም ቁጥር 11 ነው ወደዋለሁ ከእናንተ አንዳንዶቻችሁ እንደዚህ ነበራችሁ እንደዚህ አንዳንዶቻችሁ ከእናንተ አሁን ግን በጌታ በኢየሱስ ክርስቶስ ስምና በአምላካችን መንፈስ ታጥባችኋል ተቀድሳችኋል ጸድቃችኋል ታጥባችኋል ተቀድሳችኋል መቼ የሚጠየቅ አሁን ማሟላት ያለብን ነገር አለ የምናስበትን መንገድ እስካልቀየረን ድረስ ስለ ጽድቅ ያልናሳስብ እስካልቀየረን ድረስ እግዚአብሔር ጽድቅ የሚለውን እግዚአብሔር አዲሱ ሰው የሚለውን ሰው ሳይሆን ምን ኖረው ሃይማኖት ነው ምን ኖረው ብዙ ምናደርጋቸው የለምርናቸው ነገሮች ለምን ተብለን ብንጠየቅ ማስረጃ የለንም ምናቀርበው እንዲህ ብለን ምን መልሰው ነገር የለንም ለምን የሆኑ ሰዎች ሲያደርጉት ተቀብለን ያደረግን ነው እንጂ መሰረታዊ የሆነ በነገሩን በትክክል የምናስረዳበት እውቀት የለን ስለዚህ መሰረት የሌላቸው እውቀቶች የብዙዎቻችንን ደስታ የብዙዎቻችንን ነጻነት የብዙዎቻችንን ድፍረት ሰርቆ ነው ስለዚህ በዚህ ሁለት ሳምንት ውስጥ ዛሬና በሚቀጥለው ሳምንት ከቻልኩ ለማሳየት እንሞክረው ሰው በክርስቶስ ኢየሱስ ያገኘውን ነጻነት መኖር የሚችልበት ይሄ አሳሰቡን ስርዓት መለወጥ አለበት አድርግ አታድርግ በዚህ ጣ በዚህ ግባ ከሚል አልፎ ሰው ባገኘው ነጻነት መኖር የሚችልበትን መንፈሳዊ መረዳት መያዝ አለበት ሰው በንጹህ ሊና መቅረብ አለበት በእግዚአብሔር ፊት በንጹህ ሊና ምንድነው ኃጢአት ያልሰራ ሊና ማለት ነው አይደለም ንጹህ ሊና ማለት ክስ የሌለበት የበታቸኝነት የሌለበት ሐፍረት የሌለበት ማለት ነው በእግዚአብሔር ፊት የሚቀርቡበት ድፍረት የላቸው ኃጢአት ስለሚያስታውሳቸው ተመልሰን እዚያው ስርዓት ውስጥ ኃጢአት ማስተዋስ ኃጢአት ለማስተዋስ ይሄ ሁሉ የኢየሱስን መስዋዕት ማሰብ የለብን እዚህ ነው በቀረበው መስዋዕት ላንዴና ሁሌ እናስቡ አንዴ በቀረበ መስዋዕት የነጻ ነው እኔ ዛሬ ማቀርበው መስዋዕት የለኝም እግዚአብሔር እኔን እንዲቀበለኝ አንዳሽ ነገር ማድረግ የለብኝም ስለ ተቀበለኝ እግዚአብሔር እንዲቀበለን ምትሯራጡ ሰዎች ካላችሁ ተስፋ ቁረጡ ከተቀበለን ቆይ ምንም ተማሉት ነገር የለም ካሟላን የሆነ ነገር እየጨመርን ምን ኖር ከሆነ እሱ ጳውሎስ እንደነገረን የድካማችን ውጤት ነው ስራች ደሞዛችን ነው ይቆብ ነው ሰተን ሰብስበን ምን ተቀበለው የለም እዚህ ምንም ያዋጣ ነው የለም ምንም ያቀርብ ነው ነገር የለም ኃጢያትን በተመለከተ የሰው አናኗርን በተመለከተ ዳግም ከተወለደ በኋላ አንድን ሰው ሊያጸድቅ ሊኮንንም የሚችለው እግዚአብሔር አንዴ እግዚአብሔር ካጸደቀ በኋላ ያንን ሰው ሊኮንን የሚችል ሰው የለም ሰውን ያጸደቀው እግዚአብሔር በክርስቶስ ኢየሱስ ላይ ባለው እምነት ነው
ሁሉን ሳይጸደቀው ከዛ በኋላ ያንን ሰው ሊኮን የሚችል ማንንም የለም ማንንም የለም ጸድቃቸዋል ታጥባቸዋል ተቀድሳቸዋል ይሄን ያገኘነው ጽድቅ ይሄን ያገኘነው ነጻነት በድካማችን በስራችን አንዴ ፍጹማን አርጎናል መታገል ያስፈልግም አሁን ከዚህ ከፍጹምነታችሁ ኑሩ ከንጽህናችሁ ኑሩ ታጥበን የለ ተቀድሰን የለ ከዚህ ከቅድስናችን ከዚህ ከንጽህናችን ነው መኖር ያለብን በቃ አዲሱ ሰው የሚኖረው ከዚህ ከማንነቱ ከየት ነው የሚኖረው ከማንነቱ ባንድ ቀን አልቀም